ሰላም ውድ የዚህ ቻናል ተከታታዮች እንዴት ናችሁ? እኛ ሰላም ብለናል። ቃል ያለው ቀን አለው ብለን በቃላችን መሰረት እናንተን ያስተምራል ብለን ያሰብነው የዛሬ ርዕስ አድርገንም የመረጥነው ስለተደፈሩ ህጻናትና ስለ ፍትህ ነው። ዛሬ ይህንን የምናቀርብላችሁ እኔ ኢቱ ከቪኪ ጋር በመሆን ነው። አዎ ኢቴ፣ እኔ በበኩሌ ሰላም ብያለሁ። ሰብስክራይብ ላደረጋችሁልን እናመሰግናለን። ሰብስክራይብ ላላደረጋችሁልን አሁን ይህንን ቪዲዮ እያያችሁ ላላችሁ ደግሞ ሰብስክራይብ አድርጉልን፣ ያው ከኛ ጋር ቤተሰብ እንድትሆኑ። በተጨማሪም የምንለቀው አዳዲስ ቪዲዮዎች እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ። እስከ ፕሮግራም ፍጻሜ አብራችሁን ሁኑ። በዚህ ወቅት ልንፈራው የሚገባን ኮሮና ነውንስ ወይስ በኮሮና ምክንያት የሚመጡ አጸያፊ ተግባራት? ያው ሰሞኑን በጣም የሚያስጠላና የሚያሳዝን ዜናዎች እየሰማን ነው። ህጻናት እየተደፈሩ ነው። በጣም የሚያስጠላ ነገር ደግሞ እንዴት፣ ለምን እና በማን የሚሉ መልሶች ስታስብ በጣም በጣም ያማል። የእውነት ያማል። ኮሮናን ፈርተ ቤት በተሸሸግህ ከሞትን ይልቅ ህይወትን በመረጥክ ጊዜ ያው መጠለያ ይሆነኛል፣ ጋሻ ይሆነኛል ብለህ የምታስበው የአባትህ የሞትህን መንገድ የስቃይህን ምንጭ ሲሆን ተጨማሪ ህመምና ስቃይ ነው። እና እኔ በወገኔ ለተደፈሩ ህጻናት ድምፄን አሰማለሁ። ዝም አልልም፣ እኔ ሴት ነኝና ዝም አልልም። እናቴ ሴት ናት፣ እህቴም ሴት ናትና ስለዚህ እኔ ዝም አልልም። አዎ፣ አንድ ሰው በአስተሳሰብ በዚህ ደረጃ ይወርዳል? ያውም በዚህ 21ኛ ክፍለ ዘመን ሰው ምን ያህል ከፈጣሪው ቢርቅ ፈጣሪ ውስጥ ቢረሳ ነው ይህንን ያህል መዓት በራሱ ላይ ሊያመጣ ይቻለው? ምንስ ያህል ነው አባት ልጁን ቢጠላ ነው ይህንን ማድረግ ድፍረት ሊያገኝ የቻለው? እናም ይህንን ጉዳይ ችላ መባል የለበትም፣ በፍጹም እኔም ዝም አልልም። ሰላም፣ እንዴት ናችሁ? ሰሞኑን በተደረገው ነገር ላይ ትንሽ አስተያየት መስጠት ስለፈለግኩኝ ነው። ዝም ማለት ስላልፈለግኩኝ ነው፣ አላስቻለኝም። እና ማለት የምፈልገው ነገር ምንድን ነው፣ ህጻናት ከእናታቸው ሆድ ሲወጡ የሚረጋጉት የእናትና የአባታቸውን ድምፅ ሲሰሙ ነው። ማለት ልጆቹ ማልቀሳቸው የሚያቆሙት አንድ የሚያውቁት ድምፅ ነው። ያን ድምፅ ሲሰሙ ይረጋጋሉ፣ እምነት ስለሚኖራቸው እነዛ ያ ድምፅ አይጎዳኝም ብሎ ስለሚያስቡ የአባት የእናታቸው ድምፅ ማለት ነው። እና በጣም በጣም ከባድ ነው እውነት። እንደዚህ በየቀኑ እምነታቸውን እኛ ላይ ነው የሚጥሉት ህጻናት። ምንድን ነው የምናስተምራቸው? ልጆች እኮ ወላጆቻቸው የሚሳሳቱ እንኳን አይመስላቸው። ከዚህ በኋላ በአባታቸው እንደዚህ ሲሆኑ በማንስ ድምፅ ነው ከዚህ በኋላ የሚረጋጉት እነዚህ ልጆች? ማንስ ቢመክራቸው፣ ማንስ ቢያጽናናቸው ነው እነዚህ ልጆች ከነዚህ አይነት ጭንቀታቸው የሚወጡት ህመማቸው የሚወጡት? እንዴ የትኛውም አይነት ካሳ ቢካሳቸው እነዚህ ልጆች ያንስባቸዋል? ምንም አይነት ቅጣት። አንዳንዴ ፊዚካሊ እየፈለግከው ነገር ብትሆን ይሻላል። ሜንታሊ ሁልጊዜ እድሜ ልክህን ይዘኸው እያመመክ ከዚህ በኋላ እነዚህ ልጆች ምን አይነትስ ህይወት ነው የሚኖሩት? ማንንስ ነው የሚያምኑት? ከዚህ ይሄ እንደዚህ አይነት ክደት ከደረሰባቸው በኋላ ከማን ጋነስ ነው የሚኖሩት? ምን አይነት ሰው ስ ነው የሚሆኑት እነዚህ ልጆች? ማለት የምፈልገው ነገር የእነዚህ ልጆች ህመም ያመኛል፣ እቃወማለሁ። ሁላችንም ለእነዚህ ልጆች ልንቆምላቸው ይገባል። ሁላችንም ይህ እንዳደረጉትም ተገቢው ፍርድ፣ ማስተማሪያ የሚሆን ቅጣት ሊቀጡ ይገባል።
ሰሞኑን እየተደረገ ያለው ነገር እየተሰማም ያለው ነገር እጅግ በጣም ዘግናኝ ነው። ለጆሮም የሚሰቀጥጥ ነው። እንዴት አባት ሴት ልጁን ይደፍራል? ወንድ ህጻናት እንዴት ይደፈራሉ? ብዙ መልካም አባቶች ባሉበት ሀገር ይህንን ተራ ነገር መስማት በጣም አሳፋሪ ነው። በዚህ አስከፊ ጊዜ እንደዚህ አይነት ነገር ለማድረግ ማሰብ በራሱ አውሬነት ነው። እነዚህ ህጻናት ከቤታቸው ወዴት ይሄዱ? መንግስት ይሄንን ድርጊት ይሄንን ተግባር የፈጸሙት ላይ አስፈላጊውን እርምጃ እስኪወስድ ድረስ በፍጹም ዝም አልል። ጤና ይስጥልን፣ እንዴት ዋላችሁ? እንደምን ከረማችሁ? ዝም ማንልበት ጉዳይ እየተከሰተ ነው። በዚህ በኮቪድ-19 ወረርሽኝ ምክንያት ሁላችንም በቤታችን በተቀመጥንበት ሰዓት ህጻናቶች በየቤታቸው እየተደፈሩ ነው። ወንዶች በየቤታቸው እየተደፈሩ ነው። ሴቶች በየቤታቸው እየተደፈሩ ነው እና ይህንን ጉዳይ ዝም አንበል። ህጻናቶች ሲደፈሩ ዝም አንበል። ሴቶች ሲደፈሩ ዝም አንበል። ወንዶች ሲደፈሩ ዝም አንበል። ድምጻችንን እናሰማ። እስከዛሬ በሴቶቻችን ላይ የደረሰው በተለይ ደግሞ በዚህ አስከፊ ሰዓት ልንሰማው በማይገባን ሰዓት በገዛ ቤተሰቦቻቸው ህጻናቱ እየደረሰባቸው ያለው መጠቃት የእውነት ያሳዝናል። በሴት እህቶቻችን ላይ ሊደረግ የማይገባውን ነገር ነው እየሰማን ያለ ነው። እንዲህ አይነት የሰይጣን ስራ የሚሰሩ ሰዎች ደግሞ ተገቢውን ቅጣት ማግኘት አለባቸው። ስለዚህ ዝም አንልም። የህግ አካላት ትክክለኛውን እርምጃ ትክክለኛውን ቅጣት እስኪወስዱ ድረስ እንጮሃለን። ምክንያቱም በቀጣይም እንዲህ አይነት የሰይጣን ስራ የሚሰሩ ሰዎች እንዲፈጠሩ አንፈልግምና እነዚህ ለማስተማሪያ ተገቢውን ቅጣት ማግኘት አለባቸው። መፍትሄ እስክናገኝ ድረስ ዝም አንልም። እኔም ዝም አልልም። ይመለከተኛል። እናት ነኝ፣ እህት ነኝ፣ ልጅ ነኝ። የወንዶቹም የሴቶቹም ይመለከተኛል። አባት ወልዶ በሳመ እደግልኝ ባለ አይገልም። እንደዚህ አይነት በሽተኛ ሰዎችን ከየቦታው ማውጣት አለብን። ካለበዛ ዛሬ 111 ነው። በኮሮና ምክንያት ቤታቸው ሲቀመጡ ደግሞ አናውቀው መቼ እንደሚያልቅ። ስለዚህ 200 እና 300 ልንጠብቅ ነው። እናንተም ዝም አትበሉ፣ እኔም ዝም አልልም። እነዚህ የነገ ሀገር ተረካቢ ህጻናት ላይ ይሄን አጸያፊ ተግባር መተግበር እጅግ አውሬነት ነው። ይሄ ጉዳይ እኔንም ይመለከተኛል። የምናየው የምንሰማው ነገር በሙሉ ያማል፣ እንቅልፍ ይነሳል። ስንት ጥረው ግረው ለፍተው መልካም አርአያ ሆኖ ያሳደጉ አባቶች ባሉባት አገር ላይ እንዴት እንደዚህ አይነት አጸያፊ ድርጊቶችን የሚፈጽሙ አውሬዎችን እያየን ዝም እንላለን? እንዴት ፍትህ እንሻለን። ፍትህ እስክናገኝ እንጮሃለን። ማንኛውንም በህፃናትና በልጆች ላይ የሚደረግ አስነዋሪ ድርጊትን እንቃወማለን። ፍትህ እስክናገኝ ዝም አንልም፣ እንጮሃለን። ሁሉም ነገር እንቅልፍ ይነሳል። ምን አይነት አውሬነት ነው? ይሄ ጉዳይ እኔንም ይመለከተኛል። የተሰጠንን የስራ ድርሻ በአግባቡ እየተወጣን ከሆነ በእውነትም መክሊታችንን አልቀበርንም ማለት ነው። የሴቶችስ ድምፅ? የሴቶችስ እንባ? የህፃናቶችስ መብት? ኧረ እስከ መቼ ድረስ ነው ዝም የምንለው? ይዝማል። ሰላም፣ ጤና ይስጥልኝ። ፍርሃት የማነ ነኝ። ሴት እህቶቻችን እየተደፈሩ ባሉበት ሰዓት ዝም ማለት የለብንም። ድምጻችን ማሰማት አለብን፣ ጩኸታችን ማሰማት አለብን። ስለዚህ እኔም ድምጽ መሆን ፈልጋለሁኝ። ከእህቶች አጠገብ መቆም ፈልጋለሁ። ስለዚህ እባካችሁ የህግ ባለሙያዎች ተባብራችሁ ለዚህ ዘላቂ መፍትሄ እንዲኖር ጠይቃለሁ። አመሰግናለሁ። እኔ ሴት ልጅ ነገር ሴት ልጅ ወልዳለሁ። ስለዚህ ይህ ጉዳይ እኔንም ይመለከተኛል። እኔም ዝም አልልም። የዛሬ አበባዎችን የነገ ፍሬዎችን ተስፋቸውንም ታጨልሙባቸው ማህበረሰቦች ዛሬ ለፍርድ ይቅረቡ። ይሄ ግፍ ነው። ይሄ በጣም ትልቅ ኃጢአት ነው። እንዴት ምንም የማያውቁ ህጻናቶች ላይ የነገ ተስፋዎች ላይ አእምሯቸው ውስጥ እንደዚህ አይነት ነገር ትቀርጻላችሁ? ለህግ ይቅረቡ። እኔም ዝም አልልም። የእነዚህ ህጻናት ጉዳት እኔንም ይመለከተኛል። ይህን ኢሰብአዊነት የጎደለውን ተግባር እቃወማለሁ። ይህንን ክፉ ጭካኔ እቃወማለሁ። ለህፃናቱ እስከ መጨረሻው ድረስ ከጎናቸው እቆማለሁ። ህመማቸው ህመሜ፣ ስቃያቸው ስቃይ ነው። ነገ የኔም ያንችም ያንተን ቤት ይንኳኳል። ስለዚህ ፍትህ ያስፈልገናል። ፍትህ ለህፃናቱ፣
መቼም ዝም አልልም። ሁሌም እስከ መጨረሻው ከጎናቸው ቆማለሁ። ዝም አልልም። ፍትህ ለህፃናቱ፣ ፍትህ ይሰጣል። እኔም ያገባኛል። ሚስቶች እህቶቻችን መደፈር የእኛም የወንዶች ጥቃት ነው። እናቶቻችን፣ እህቶቻችን፣ ልጆቻችንና ሚስቶቻችን በአደባባይ ሲደፈሩ ዝም አልልም። ይህ በሰውም ሆነ በእግዚአብሔር ዘንድ አስነዋሪና አጸያፊ የሆነ ተግባር መንግስት ዝም ሊል አይገባም። ለእነዚህ የተበደሉ እህቶቻችን ፍትህ እስኪሰጥ ድረስ ዝም አልልም። ከዛሬ ጀምሮ ዝም አልልም የሚል ሶሻል ሚዲያ ሙቭመንት ጀምረናል። እናንተ በርቱ፣ እኛ ደግሞ እንከተላችኋለን ባላችሁት መሰረት እኛ ደግሞ ለእናንተ ጥሪ እናቀርባለን። እያንዳንዱ ሰው ሃሽታግ ዝም አልልም በሚል ለሰላሳ ሰከንድ ያህል በዚህ ጉዳይ ላይ የሚሰማውን ስሜት በመቅረጽ በየራሳችሁ ፔጅ ላይ ፖስት እንድታደርጉና ሙቭመንቱ እንድትቀላቀሉ ጥሪያችን እናቀርባለን። ይሄ ጉዳይ ከዚህ በፊትም ለተደፈሩ ህፃናቶች፣ አሁንም እየተደፈሩ ላሉ ህፃናቶች ፍትህ እስከናገኝ ድረስ፣ ዘላቂ የሆነ መፍትሄ እስከሚመጣ ድረስ እንቀጥላለን። ተባብረን እስከሄድን ድረስ፣ ተባብረን ድምፃችን እስካሰማን ድረስ ለውጥ እናመጣለን። ዝም አንልም።